Ethio Social Science YouTube channel, your study guide. ሃይ ሰላም እንዴት ናችሁ ውድ የኢትዮ ሶሻል ዩቲዩብ ቻናል ተመልካቾች ዛሬም እንግዲህ እንደተለመደው ይዤላችሁ የመጣሁት ሂስትሪ ግሬድ 11 ዩኒት 2 አዲሱን መጽሐፍ ማለት ነው ቀጣዩን ፓርት ነው ይዤላችሁ የመጣሁት እና ከዛ በፊት ሰብስክራይብ ላይክ ኮሜንት ማድረግ እንዳረሱ ያኛው ዩቲዩብ ቻናሌም ሰብስክራይብ ማድረግ እንዳረሱ እና ወደ ዛሬው ትምህርታችን ስንገባ ዛሬ የምንመለከተው 2.4 civilization in Latin America በላቲን አሜሪካ ውስጥ ስልጣኔው ምን ይመስላል የሚለው ነው በዛሬ ትምህርት ላይ የምንመለከተው ማለት ነው The Americans include two continents North America and South America እና አሜሪካ ሁለት አህጉሮችን ያካትታል እነሱ ሰሜን አሜሪካ እና ደቡብ አሜሪካ ናቸው within the geographical regions lies Mesoamerica which is made up of Mexico and Central America its major spot where cultures and civilization first thrived in that part of the world እና በእነዚህ ጂኦግራፊካል ክልል ውስጥ ሜሶ አሜሪካ ይገኝበታል ማለትም ሜሶ አሜሪካ የምንላቸው በአሁን ጊዜ እነዚህን የምነግራችሁ ቦታዎች የሚይዙ ናቸው ለምሳሌ ኖርዝ ኮስታሪካ ኒካራጓ ሆንዱራስ ኤልሳልቫዶር ጓታማላ ከሴንትራል እስከ ደቡብ ሜክሲኮ የሚያጠቃልሉ ናቸው ማለት ነው እነዚህ ቦታዎች የባህልና የስልጣኔ ለመጀመሪያ ጊዜ የዳበረበት ዋና ቦታዎች ናቸው ማለት ነው Sometimes between 12,000 and 10,000 years ago, most scholars believe people first arrived in the Americas from Siberia and Alaska through a land bridge currently known as the Bering Strait. እና ከ12000 እስከ 10000 ዓመታት በፊት ባለው ጊዜ ውስጥ አብዛኞቹ ምሁራን እንደሚያምኑት አሜሪካ ውስጥ የሚገኙ ህዝቦች መጀመሪያ የመጡት ከሳይቤሪያና ከአላስካ ነው ወደ አሜሪካ የገቡት ይላሉ በአሁን ጊዜ ቤሪንግ ስትሪት ተብሎ በሚጠራው ድልድይ ማለት መሬት ላይ በሚገኝ ድልድይ አልፈው ነው ወደዚህ አሜሪካ የሚባል አህጉር ወይም ክልል የገቡት ይላሉ ማለት ነው In the Americans as always the greatest adaptation to this huge and new continent endured with great mountains rivers jungle deserts occurred when people learned to domesticate plant and animals እና አሜሪካኖች ልክ እንደ ሌሎች ቦታዎች አሜሪካ ማለት ታላላቅ ተራራዎች ወንዞች ጫካዎችና በረሃዎች ካሉበት ግዙፍና አዲስ አህጉር ጋር አሜሪካኖች ማለት ነው መላመድ የቻሉት እጽዋትና እንስሳትን እንዴት ዶሜስቲኬት አድርገው ወይም አላምደው መኖር እንደሚችሉ ሲማሩ ነው አዳፕት ያደረጉት ማለት ነው This change took place slowly between about 8500 BC and 2000 BC እና እነዚህ ለውጦች ቀስ በቀስ የተከናወኑት በ8500 BC ከክርስቶስ ልደት በፊት ከ8500 BC እና በ2000 BC አመት ባለው ጊዜ ውስጥ ነው እና Mesoamericans Neolithic people cultivated a range of crops like beans, wheat, potato, peppers, tomato, squash and maize. The Native Americans name for corn. እና በሜሶ አሜሪካ ውስጥ የኒዮሊቲክ ሰዎች ወይም በኒዮሊቲክ ፔሪድ የነበሩ ሰዎች ማለት ነው የተለያዩ ሰብሎችን ያመርቱ ነበር ልክ እንደ ባቄላ ስኳር ድንች ቃሪያ ቲማቲም ዱባና በቆሎ የመሳሰሉ የተለያዩ ሰብሎችን ያመርቱ ነበር ማለት ነው People in South America cultivated crops such as maize and cassava and domesticated llamas and other animals valued for their wool እና በሳውዝ አሜሪካ የሚኖሩ ሰዎች እንደ በቆሎና ካዛባ ያሉ ሰብሎችን ያለማሉ በተጨማሪ የተለያዩ እንስሳት ልክ እንደ ላላማስ ያሉ እንስሳትን ለሱፍ መስሪያ ይጠቀሙበት ነበር ማለት ነው እና ካዛባ እና ላላማ በአማርኛ ምን እንደሚባሉ አላቅም ግን እዚህ ምስል ላይ የምትመለከቷቸውን ይመስላሉ ይሄ ካዛባ ነው ተክል ነው ይሄ ደግሞ ላላማ የሚባለው እንስሳ ነው ማለት ነው By 3000 BC in parts of the South America and 1500 BC in parts of Mesoamerican farmers had settled in village እና በ300 BC በደቡብ አሜሪካና ደግሞ በ1500 BC በአንዳንድ ሜሶ አሜሪካ ውስጥ ገበሬዎች በመንደሮች ውስጥ ሰፍረው እንደነበረ ይነገራል The population then expanded and some villages eventually grow into the great
early cities of the Americans እናም ከዛ የህዝብ ቁጥር እየሰፋ መሄድ ጀመረ እና አንዳንድ መንደሮችም በመጨረሻ ወደ ታላላቅ የአሜሪካ የመጀመሪያዎቹ ከተሞችም ሆኑ ማለት ነው እና አሁን ደግሞ የምንመለከተው ማለት ነው በሚሶ አሜሪካ ውስጥ ያሉትን ዋና ዋና የባህልና የስልጣኔ ማዕከል የነበሩትን እንመለከታለን ማለት መጀመሪያ የምንመለከተው 2.4.1 the የማያ ህዝቦችን ነው የምንመለከተው ማለት ነው ከዛ በፊት brainstorming question አለ አንደኛው ምን ይላል what relation do Mexicans and Mayas have ሜክሲኮ እና ማያ ምን አይነት ግንኙነት ነው ያላቸው ይላል ሁለተኛው ደግሞ what do you think is a city state የከተማ ግዛት ማለት ምን ይመስላችኋል city state ማለት ነው እና እነዚህን ሁለቱ brainstorming questionዎች አሁን ከምንማማራው ክፍል ላይ የምናገኘው ይሆናል ማለት ነው The Mayas were the earliest people to build large cities by 300 BC ኑማትስ ነው ጓታማላ እና ማያዎች በ300 BC ትላልቅ ከተሞችን የገነቡ የመጀመሪያዎቹ ሰዎች ነበሩ በአሁን ጊዜ ጓታማላ አካባቢ ነበረ የሚኖሩት ማለት ጓታማላ ላይ By about 250 AD the Mayas golden age also known as the classic period being with city-state flourish from the Yucatan Peninsula in southern Mexico through much of Central America እና በ250 ዓመተ ምህረት አካባቢ የማያ ወርቃማ ዘመን ነበር እንዲሁም ክላሲካል ፔሪድ በመባልም ይታወቃል እና የመጀመሪያው ከመጀመሪያው ሲቲ ስቴት ተነስተው ወደ ዩካታን ፔኒንሱላ ወደ ሳውዝ ሜክሲኮ ውስጥ የሚገኘው ማለት ነው እና እንደ ወደ ሴንትራል አሜሪካም አቋርጠው መስፋፋት ጀምሯል ከዩካታን ፔኒንሱላ ሳውዝ ሜክሲኮ ውስጥ የሚገኘው ከሱ ተነስተው ወደ ሴንትራል አሜሪካ ወደ ውስጥ መግባት ችለዋል እና መስፋፋትም ችለዋል ማለት ነው Before the Mayas developed a large population centers that lived scattered across the land እና ማያዎች ብዙ የህዝብ ማዕከላትን ከመገንባታቸው በፊት በምድሪቱ ላይ ተበታትነው ነበር የሚኖሩት ማለት ነው They developed two farming methods that allowed them to thrive in the tropical environment እና በሚሞቀው ወይ በትሮፒካል environment በሐሩሩ ክልል ውስጥ እንዲበለጽጉ የሚያስችላቸውን ወይ እንዲያርጉ የሚያስችላቸውን ሁለት የእርሻ ዘዴዎች አዘጋጅተው ይጠቀሙ ነበር እነዚህ የማያ ሰዎች ማለት ነው The people had to clear the forest in order to plant on it እና የማያ ሰዎች አትክልትን ለመትከል ሲሉ ጫካውን ይመነጥሩም ነበር along the bank of the rivers farmers built raised fields to lift crops above the annual flood waters which allowed them to produce enough maize and other crops to support the rapidly growing cities እና በወንዞች ዳርቻ ላይ አርሶ አደሮች ምን ያደርጋሉ የእርሻ ማሳዎችን በመስራት ከመታዊው ጎርፍ ሲመጣ በሱ በላይ ሰብሎችን በመትከል ወይ በማንሳት የበቆሎና ሌሎች ሰብሎችን ያመርቱ ነበር ማለት ነው በፍጥነት ያደጉ ያሉትን ከተሞች ለመደገፍ ሲሉ ማለት ነውና ይሄንን በማድረጋቸው እነዚህ በፍጥነት ያደጉ ያሉ ከተሞችን ለመደገፍም አስችሏቸዋል ማለት ነው The Maya cities that developed before entering the classical period never formed an empire እና የማያ ሰዎች በክላሲካል ፔሪድ ጊዜ ወይም በጎልደን ኤጅ ጊዜም ሆነ ከዛ በፊት ባለው ጊዜያትን empire የሚባል ነገር አልመሰረቱም ነበርና there were many city states of which the most powerful were Tikals and ካላካሙል እና ብዙ ስቴቶችም ነበሩ እና ሲቲ ስቴት ምንድነው ዛ brainstorming question ላይ ሲቲ ስቴት ምንድነው የሚል ነገር አለና ሲቲ ስቴት ምንድነው ለምትሉ ከተማ ነው ነገር ግን ራሱን የቻለ ሉዓላዊነት ያለው ድንበር ያለው እና እንደ ማዕከል ወይም ዋና ከተማ የሚያገለግል የፖለቲካል የኢኮኖሚክስ እና ካልቸራል ላይፍም የሚታይበት ነው ሲቲ ስቴት የምንለው ማለት ነው የከተማ ግዛት የምንለው ማለት ነው እናም በማያ ውስጥ በጣም ሀያላን የሚባሉ ወይም የሆኑ ቲካልና
ካሳካውል የተባሉ ብዙ ስቴቶች ነበሩ ማለት ነው conflicts and wars were common among the different city states እና በተለያዩ የከተማ ግዛቶች መካከል city states መካከል ግጭትና ጦርነት የተለመደም ነበረ በማያ ውስጥ ማለት ነው city state maintained regular contact through trade which generated a great deals of wealth እና city stateዎቹ ሰላማዊ ወይም መደበኛ ግንኙነትም ነበራቸው እና የንግድ ልውውጥን ያካሂዱ ነበር እና ይሄ ከፍተኛ ሀብትንም እንዲያገኙ አድርጓቸዋል ማለት ነው እርስ በርሳቸው በመገበያየታቸው trade good include items of daily use such as honey salts and cottons እና ምን አይነት የንግድ ዕቃዎችን ነው የሚለዋወጡት ስንል ለዕለት ከዕለት ጥቅም ላይ የሚውሉ ነገሮችን እንደ ማር ጨው እና ጥጥ ያሉ ነገሮችን ይለዋወጡ ነበር በተጨማሪም non-essential but prized items such as feathers precious stones and jaguar hides which might have been used in ceremonies or to show status እና አስፈላጊ ያልሆኑ ግን የተከበሩ ዕቃዎችንም ልክ እንደ ላባ የከበሩ ድንጋዮችና የጃጓር ቆዳ ያሉ ዕቃዎችንም ይለዋወጣሉ እና እነዚህም በክብረ በዓላት ላይ ወይም ያንድ ሰው ደረጃ ለማሳየትም ይጠቀሙባቸዋል ማለት ነው many society displayed distinct social hierarchy እና የማያ ማህበረሰቦች በተለያዩ ማህበራዊ ተዋረድ ወይም ደረጃ የተከፋፈሉ ነበሩ each Maya cities had its own ruler who was usually male እና እያንዳንዱ የማያ ከተሞች የየራሳቸው ገዢዎች ነበራቸው እነሱም በአብዛኛው ጊዜ ወንድ ነበር የሚያስተዳድራቸው ወይም የሚመራቸው ማለት ነው Maya records and carvings show that women occasionally governed on their own or in the name of young sons እና የማያ መዛግብትና ቅርጻቅርጾች እንደሚያሳዩት ሴቶች አልፎ በራሳቸው ወይም በወጣት ወንድ ልጃቸው ስም ያስተዳድሩ እንደነበረም ይናገራል nobles gave many functions such as military leadership management of public works collections of tax and enforce laws እና መኳንንቶች የተለያዩ ተግባራትን ለተለያዩ ሰዎች ይሰጡ ነበር ልክ እንደ ወታደራዊ አመራር የህዝብ ስራዎች አስተዳደር የግብር አሰባሰብና ህግን ማስከበር ያሉ ብዙ ተግባራትንም ይሰጡ ነበር መኳንንቶች ማለት ነው scripts painters and sculptors were also highly respected እና ጻፊዎች ሳሌዎችና ቀራጺዎችም በጣም የተከበሩ ነበሩ merchants formed a middle class in societies that wealthless and most powerful merchants were certainly nobles እና በማያ ውስጥ ነጋዴዎች በህብረተሰቡ ውስጥ መካከለኛ ደረጃ ያላቸው ነበሩና በጣም ሀብታምና በጣም ኃይለኛ ነጋዴዎች ደግሞ መኳንንቶችም ይሆኑ ነበር ኖብልም ይሆኑ ነበር ማለት ነው the majority of the Mayas were farmers እና አብዛኞቹ ማያዎች ገበሬው ነበሩ they grow maize beans squash well as fruit trees cottons and flowers እና ገበሬዎች ምን ያበቅሉ ነበር በቆሎ ባቄላ ዱባ እንዲሁም የፍራፍሬ ዛፎችን እንዲሁም ጥጥና አበባዎችንም ያበቅሉ ነበር they were also slaves in some cities that had been captured in war እና ባንዳን ከተሞች ደግሞ በጦርነት የተማረኩ ባሪዎችም ይገኙ ነበር ማለት ነው the cultural life of the Maya include impressive advances in learning and the arts እና የማያ ባህላዊ አኗኗራቸው የተለያዩ ትምህርቶችንና በስነ ጥበብ ውስጥ አስደናቂ እድገቶችን ያካተተ ነበር in addition they developed a complex polytheistic religions እና በተጨማሪ ውስብስብ የሆነ የብዙ አምልኮ ወይም ሃይማኖት ነበራቸው ወይም አዳብረዋል ማለት ነው the cities of Maya today are known for their towering temples and palace building from stones እና የማያ ከተሞች ዛሬ ላይ የሚታወቁትን ከድንጋይ የተሰሩ ቤተመቅደሶችንና ቤተመንግስቶችም በእነሱ ይታወቃሉ temples rested on pyramid shaped platform where priests performed rites and sacrifice እና ቤተመቅደሶቹ በፒራሚድ ቅርጽ የተሰሩ ነበሩ እናም ካህናት ጸሎተ ፍትሃትና መስዋዕትን የሚያደርጉባቸው ህንጻዎች ነበሩ ማለት ነው some temples also served as burial places
rulers, nobles and priests, for rulers, nobles and priests እና አንዳንዱ ቤተ መቅደስ ውስጥ ደግሞ ለገዢዎች ለመኳንንቶችና ለካህናት የመቃብር ስፍራም ሆኖ ያገለግላሉ ማለት ነው። The Maya also developed hierarchical hieroglyphics writing system which scholars did not interpret until recent decades እና ማያዎች hieroglyphics የሚባል ያጻጻፍ ስርዓትም ነበራቸው እና እስከ ቅርብ 10 ዓመታት ድረስ ሊቃውንት እነዚህን ጽሁፎች መተርጎም አቅቷቸው ነበረ ማለት ነው ይሄንን ያጻጻፍ ስርዓት። Maya priests need to measure time accurately in order to hold ceremonies at the correct moment እና የማያ ቄሶች የተለያዩ ስርዓቶችን በትክክለኛው ጊዜ ለማካሄድ ጊዜን በትክክል መቁጠር ወይም መለካት እንደሚያስፈልጋቸው ያውቁ ነበርና as a result Maya priests became expert mathematicians and astronomers እና በዚህ ምክንያት ብዙ ቀሳውስት ወይም ቄሶች የሂሳብ ሊቃውንትና የስነ ፈለክ ተመራማሪዎችም ነበሩ። they developed an accurate 365 days solar calendar እና ትክክለኛውን የ365 ቀን የፀሐይ አቆጣጠር ያለውን ካላንደርም አዘጋጅቷል በዚህ ምክንያት ማለት ነው። priests also invented a numbering systems that include the concept of zero እና በተጨማሪም ቀሳውስቶቹ ወይም ቄሶቹ የዜሮን ጽንሰ ሐሳብ ያካተተ የቁጥር ስርዓትንም ፈልስፈዋል ወይም ፈጥረዋል ማለት ነው። about 980 the Mayas stopped building cities and their civilization began to decline እና በ900 ዓመተ ምህረት አካባቢ ማያዎች ከተሞችን መገንባታቸውን አቆሙ ማለትና ስልጣኔያቸውን ማስቆልቆል ዲክላይን ማድረግ ጀመረ። however no one knows why the power of Maya declined ሆኖም ግን የማያ ኃይል ለምን እንደቀነሰ ማንም አያውቅም ነበር። some suggest that overpopulation diseases or drought disrupted Maya's life እና አንዳንዶቹ ምን ይላሉ በህዝብ ብዛት ነው በበሽታ ነው ይላሉ ወይም በድርቅ ነው የማያ ሰዎች ህይወት እና ህይወታቸው እየተስተጓጎለ መጣው ይላሉ። other things are peasants revolted against the priests and nobles እና ሌሎቹ ደግሞ ምን ይላሉ ገበሬዎቹ በካህናትና በመኳንንት ላይ በማመጻቸው ነው ዲክላይን ያረገ ወይም ዲስትራፕት እየሆነ የመጣው ይላሉ። by the time the Spanish arrived in the 1500s the Mayas mostly lived in farming village እና በ1500ዎች ውስጥ ስፔናውያን በደረሱበት ጊዜ ማያዎች በአብዛኞቹ በእርሻ መንደሮች ውስጥ ይኖሩ እንደነበረ ይናገራሉ እና በመጨረሻም በስፓኒሾች የተያዙት የተወረሩት ማለት ነው ማያዎች እና ስለማያ ይሄንን ይመስላል። ቀጣይ የምንመለከተው ደግሞ 2.4.2 the Aztec የአዜቴክ ማህበረሰቦች ምን ይመስላሉ የሚለውን ስና ከዛ በፊት ብሬንስቶርሚንግ ኩዌስቸን አለ። ምን ይላል አንደኛው in what field of technology did the Aztecs and the Roman display similarity አዜቴኮችና ሮማኒያዎች በየትኛው ቴክኖሎጂ መስክ ተመሳሳይ ነገር አስገኝተዋል ነው የሚለው። ሁለተኛው both the Aztecs and Egyptian built pyramid how do you understand this አዜቴክ እና ግብፃውያን ሁለቱም ፒራሚዶችን ገንብተዋልና ይሄንን እንዴት ትረዱታላችሁ ነው የሚለው እና እነዚህን ሁለቱን ብሬንስቶርሚንግ ኩዌስቸኖች አሁን ከምንማማራው ክፍል ላይ የምናገኘው ይሆናል። ወደ ትምህርታችን ስንገባ as Maya civilization weakened the other people such as the Zapotecs and Toltecs fought for control southern Mexico እና የማያ ስልጣኔ ሲዳብር ሌሎች እንደ ዛፖቴክስ እና ቶሌቴክ ያሉ ሰዎች ደቡብ ሜክሲኮን ለመቆጣጠር መዋጋት ጀመሩ። they also built large cities and pyramid temples እና እንዲሁም ትላልቅ ከተሞችና ፒራሚዶች የፒራሚድ ቤተ መቅደሶችንም ገንብተዋል። thus in the 1200 centuries AD the Aztecs pushed their way into the valley of Mexico እና በ1200ዎቹ አዜቴክ እነዚህን ሰዎች ወደ ሜክሲኮ ሸለቆች መክፋት ጀመሩ። the Aztecs were warlike peoples እና አዜቴኮች ጦርነት ወዳድ ህዝቦች ነበሩ። in the 1325 AD the
they established a capital's name ቲኖቼትላን እና በ1325 ደግሞ ቲኖቼትላን የተባለ ዋና ከተማም አቋቁሟል አዜቴኮች ማለት ነው they then conquered neighboring towns and cities እናም ከዛም አዜቴኮች አጎራባሽ ከተሞችን ድል ማድረግ ወይ መቆጣጠር ጀመሩ the Aztecs forced the conquered peoples pay tribute in the form of food feathers gold cotton and slave እና አዜቴኮች ያወረሯቸውን ሰዎች ግብር እንዲከፍሉ ያስገድዷቸው ነበር በተለያዩ መስክ ደግሞ በመግብ በተለያዩ መልኩ ማለት ነው በመግብ በላባ በወርቅ በጥጥና በባሪያ መልክ ግብር የሚያስከፍሏቸው ነበር the Aztec empire reached its highest under Montezuma who collected tribute from 371 states እና አዜቴክ ኢምፓየር ወይም ግዛት ከፍተኛ ደረጃ ላይ ደረሰችው በሞንቴዙማ the ነበር እና ይሄ ሰውዬ 371 ስቴቶችን ግብር ያስከፍልም ነበር ወይም ሰበስብ ነበር ከነዚህም ግዛቶች ማለት ነው the empire had supreme powers he appointed officials to administer justice and regular trades እና የአዜቴክ ኢምፓየር ወይም ንጉሠ ነገስቱ ከፍተኛ ስልጣን ነበራቸው እና ፍትህን ለማስተዳደር ባለስልጣናትን ይመርጣሉ እናም ንግድን የሚቆጣጠሩት ኢምፓየሩ ነበሩ ማለት ነው like the Romans the Aztec built roads to link distance outposts to the capitals እና ልክ እንደ ሮማኒያኖች አዜቴኮችም መንገዶችን ሰርተውም ነበር እና ከርቀት የሚገኙት ምሽጎችን ከዋናው ከተማ ጋር ለማገናኘት ነው እነዚህን ሮዶች የሰሩት ማለት ነው so leaders were stationed at strategic spots along the road to protect travelers such as merchants who carried on a brisk trade እና ወታደሮችም በመንገዱ ዳር ባሉ ስልታዊ ቦታዎች ላይ ተቀምጠው ተጓዦችን ማለት ነው ከፈጣን ንግድ ከሚያደርጉ ነጋዴዎችም ይጠብቁ ነበር ማለት ከብሪስክ ትሬደሮች ማለት ነው in the 1500s Tenochtitlan was a bustling city with about 100,000 inhabitants እና በ1500ዎቹ ቴኖቼትላን ወደ 100,000 የሚጠጉ ነዋሪዎች ያሏት የተጨናነቀች ከተማም ነበረች as the population of the cities grew the expanded their island capitals እና የከተማው ህዝብ ቁጥር እየጨመረ ሲሄድ የደሴቲቱ ዋና ከተማ መስፋፋት ጀመረች ማለት ነው engineers built walkways roads made of packed earth to connect the island to the mainland እናም ደሴቲቱን ከዋናው መሬት ጋር ለማገናኘት መሐንዲሶቹ የእግረኛ መንገዶችንም መስራት ጀምሮ ነበር farmers filled in part of the lakes and dug drainage canals to create more farmlands እና አርሶ አደሮች ደግሞ የሃይቁን ክፍል ሞልተው የውሃ መውረጃ ቦዮችን በመቆፈር ብዙ የእርሻ መሬቶችንም መፍጠር ችለው ነበር a huge pyramid temples and the emperor's palaces dominated Tenochtitlan እና አንድ ትልቅ የፒራሚድ ቤተመንግስት እና የንጉሠ ነገስቱ ቤተመንግስት በቴኖችላን ከተማ ውስጥ ነበር የተገነቡት ማለት እነዚህ ፒራሚዶችና ቤተ መንግስቶቹ ማለት ነው the palace served as the storehouse for tributes እና ቤተ መንግስቱ ግብር መሰብሰቢያም ግብር መሰብሰቢያ መጋዘን ሆኖ ያገለግል ነበር it also housed the royal family thousands of servants and officials a zoo and a library of history books and accounting records እና በተጨማሪም ይሄ ቤተ መንግስት የንጉሳዊ ቤተሰቦችን በሺዎች የሚቆጠሩ አገልጋዮችን እና ባለስልጣናትን መካነ አራዊትን ዙ እና የታሪክ መጻሕፍትን የሂሳብ መዛግብትን የያዘ ቤተ መጻሕፍትም ይገኝበት ነበር ማለት ነው እና like the Romans the Aztec adapted ideas from the peoples they conquered እና ልክ እንደ የሮማኖች አዜቶኮችም በቀኝ ከያዟቸው ወይም ከተቆጣጠሯቸው ሰዎች ሐሳብን ይወስዱ ነበር ወይም ይቀበሉ ነበር Aztec priests used to knowledge of astronomy and mathematics like the Mayas they developed a 365 day solar calendar
ሶላር ካላንደር እና አዜቴኮች የአዜቴክ ቄሶች ማለት ነው የስነ ፈለግና የሂሳብ እውቀት ነበራቸው። እናም ልክ እንደ ማያዎች ማለት ነው የ365 ቀን የፀሐይ አቆጣጠር ወይም ካላንደርም ፈጥሮ ነበር። እነሱም አዜቴክ priests used herbs and other medicines to treat fevers and wounds እና በተጨማሪም የአዜቴክ ቄሶች ማለት ነው ትኩሳትና ቁስሎችን ለማከም እጽዋትና ሌሎች መድኃኒቶችንም ይጠቀሙ ነበር። It is physicians could set broken bones in place and treat dental cavities እና ሐኪሞች ደግሞ የተሰበሩ አጥንቶችን በቦታው መመለስ ይችሉ ነበር። በተጨማሪም የተቦረቦረ ጥርስን ማከምም ይችሉ ነበር ማለት ነው። They also prescribed steam baths as cures for various ills, a therapy still used today እና በተጨማሪም የእንፋሎት መታጠቢያ ገንዳዎችን ለተለያዩ ህመሞች ፈውሶች አድርገው ይጠቀሙ ነበር እና ይሄም ህክምና ዛሬም ላይ ጥቅም የሚውል ነው ማለት ነው። The Aztec worshipped many gods including the god of corn, rain, sun, water እና አዜቴኮች የተለያዩ አማልክትን ያመልኩ ነበር። ልክ እንደ የበቆሎ አማልክት፣ የዝናብ፣ የፀሐይና የጦርነት አማልክትም ነበሯቸው። Their calendar was like a religious text. It told the peoples which month was sacred to each gods and goddess እና የቀን መቁጠሪያቸው እንደ ሃይማኖታዊ ጽሑፍ ነበርና ለእያንዳንዱ አምላክ እና አማልክት የትኛው ወር የተቀደሰ እንደሆነ ለሰዎች የሚያሳውቃቸው ነበር እና ስለ አዜቴክ ይሄ ይመስላል። እና ሌላ ተጨማሪ ነገር ስለ አዜቴክ የለም እዚህ መጽሐፋችሁ ላይ ማለት እና በመጨረሻም አዜቴክ በስፓኒንደርስ ወይም በስፓኒሾች በ1521 ዲስትሮይድ እንደሆነች ማወቅ ይጠበቅባቸዋል። ስለ አዜቴክ ይመስላል። ቀጣይ ደግሞ ስለ ኢንካ 2.4.3 the Incas የሚለውን እንመለከታለን ማለት ነው። In about 4050 AD the Incas found the last great empire in the Andes Great of Latin America እና በ1450 ዓመተ ምህረት አካባቢ ኢንካ በላቲን አሜሪካ ኤንዲስ በሚባል ክልል ውስጥ የመጨረሻው ታላቅ ግዛት ተመሰረተ ማለት ነው። The Inca Empire stretched from what is today Ecuador through Peru, Bolivia, Chile and Argentina እና የኢንካ ግዛት በአሁን ጊዜ በኢኳዶር እስከ ፔሩ፣ ቺሊ፣ ቦሊቪያ እና አርጀንቲና ድረስ የተዘረጋ ነበር። The Inca developed an efficient systems of government their huge empire እና ኢንካዎች ግዙፍ ግዛታቸውን ለማስተዳደር ቀልጣፋ ስርዓትን ፈጥረው ነበር። ያስተዳደር ስርዓትን ፈጥረው ነበር። The empire was an absolute ruler. He divided the empire into provinces and appointed nobles to govern them እና ንጉሰ ነገስታቸው ደግሞ የኢንካ ማለት ነው ፍጹማዊ ገዢ ነበር እና ግዛቱን በአውራጃዎች ከፋፍሎ የሚያስተዳድሩ መኳንንቶችንም ይሾም ነበር። Governors were responsible for taking a census for people could be taxed እና ሰዎች ግብር እንዲከፍሉ መንግስቱ ቆጠራ የህዝቦች ቆጠራ የማካሄድ ኃላፊነትም ነበረበት። The government was sensitive to the aged, sick and poor እና መንግስታቸውም ደግሞ የኢንካ ማለት ነው ለአረጋውያን ለታመሙና ለድሆችም ተቆርቋሪ ነበሩ። Like many other peoples of the times, the Incas worshipped gods and looked to their priests to tell them to will of the gods እና በጊዜው እንደነበሩት ሌሎች ሰዎች ማለት ሁሉ ኢንካውያን አማልክትን ያመልኩ ነበርና የአማልክትን ፍቃድ እንዲነግራቸው ደግሞ ካህናትንም ያስቀምጡ ነበር ወይ እነሱንም ይጠይቁ ነበር። The Incas believed that the empire was the son of the sun god. In this the chief god of the land እና ኢንካዎች ንጉሰ ነገስቱ የምድሪቱ ዋና አምላክ እና የኢንቲ የፀሐይ አምላክ ልጅ እንደሆነም ያምኑ ነበር። As a result they called themselves the children of the sun እና በዚህ ምክንያት ራሳቸውን የፀሐይ ልጆች ብለው ይጠሩ ነበር ማለት ነው። The Cusco, the capital of the empire of the Inca priests and priestess performed outdoor ceremonies in the great sun temples እና የኢንካ ግዛት
ዋና ከተማ በሆነችው በኩስኮ ማለት ነው ካህናትና ቄሶች በታላቁ የፀሐይ ቤተ መቅደስ ውስጥ የውጭ ስነ ስርዓት ሴሬሞኒዎችን ያከናውኑ ነበረ። The Inca developed advanced technology in many areas እና ኢንካዎች ቴክኖሎጂዎችን በብዙ አካባቢዎች ላይም ፈጥረው ነበረ። They diverted streams and rivers to mines for gold which artisans then made into fine ornaments እና ከጅረቶች እና ከወንዞች ማዕድናትን ወርቅን በማውጣት ከዚያም የእጅ ባለሙያዎች ደግሞ ቆንጆ ጌጣጌጦችን የሚሰሩበት ነበረ። they also invented a system of measurement እና የመለኪያ ስርዓትንም ፈልስፈዋል። Inca priests had enough medical knowledge to perform successful brain surgery እና የኢንካ ቄሶች የተሳካ የጭንቅላት ቀዶ ጥገና ለማድረግ በቂ የሕክምና እውቀትም ነበራቸው። they also learned to treat victims of malaria with quinine እና በተጨማሪ የወባ ተጎጆችን በኩዊን ማከብ ተምረዋል። Europeans didn't understand the value of quinine until 1800s እና አውሮፓውያን እስከ 1800ዎቹ ድረስ የኩዊንን ማለትም የወባ መድኃኒትን ዋጋ አልተረዱትም ነበር ማለት ነው። The Incas were able to drag huge stones blocks to build magnificent temples in palaces እና ኢንካዎች ድንቅ ቤተመቅደሶችንና ቤተመንግስቶችን ለመገንባት ግዙፍ የድንጋይ ንጣፎችን ከሩቅ ቦታ እየጎተቱ የፈለጉት ቦታ ያስቀምጡ ነበር ማለት ነው። They shaped the stone to fit perfectly without applying cement between them እና በመካከላቸው ሲሚንቶ ሳይጠቀሙ ድንጋዮችን በትክክል እንዲቀመጡ ያደርጉ ነበር። During the violent earthquake that occasionally rocked that Andes Inca stones walls sway but they do not tumble down እና በአንደስ ተራራ ላይ አልፎ አልፎ በሚናወጣው ኃይለኛ የመሬት መንቀጥቀጥ ምክንያት የኢንካ የድንጋይ ግንቦች ይንቀጠቀጣሉ ነገር ግን አይወርቁም ነበር ማለት ነው። They also built roads that linked distant province to Cusco እና እንዲሁም ግዛታቸውን ከኩስኮ ጋር ከካፒታል ሲቲያቸው ጋር የሚያገናኙ መንገዶችንም ሰርተው ነበር። The Incas also used their building skill for farming እና ኢንካዎች የግንባታ ብቃታቸው ለእርሻቸው የሚጠቀሙበት ነበር። The farmers built terraced or flat area on steep mountain side to create land that could be planted እና የኢንካ ገበሬዎች መሬቱን ተክልን ለማብቀል እንዲያስችላቸው ማለት ነው ያስችላቸው መሬቱ ለተክል እንዲመች ማለት ነው። ገዳላማ በሆኑ ተራሮች ላይ እርከንን ወይም ጠፍጣፋ ቦታዎች አድርገው ይሰሩት ነበር። The Inca had no system of writing እና ኢንካዎች የአጻጻፍ ስርዓትም የላቸውም። Certainly people however memorizing their history and taught into the next generation እና አንዳንድ ሰዎች ግን ታሪካቸውን ሸምድደው ለቀጣዩ ትውልድ አስተምሯል እና in addition to the government records census data the size of harvests and historical events እና በተጨማሪም መንግስቱ የህዝብ ቆጠራ መረጃን የአዝመራውን መጠንና የህሉን መጠንና ታሪካዊ ክንውኖችን መስግቦም አስቀምጦ ነበር። When the Spanish scholars arrived in the coast of Peru in 1532 እና በ1532 የስፔን ወታደሮች ወደ ፔሩ የባህር ዳርቻ ደረሱ እና በዛን ጊዜ internal power rivalries significantly weakened the empire which paved the way for easily conquered እና ሲደርሱ የውስጥ ኃይል ፉክክር ማለት ነው ግዛቱን በከፍተኛ ሁኔታ አዳክሞት ነበር እነሱ ሲደርሱ ማለት ነው። እናም ይሄን በቀላሉ የስፓኒሽ ሶሊደሮች በቀላሉ ለማሸነፍ መንገድ ከፍቶላቸዋል ማለት ነው ኢንካዎችን እና የዛሬ ትምህርታችን ይሄንን ይመስል ነበር። ሰብስክራይብ ላይ ኮሜንት ማድረግ እንዳትረሱ።